ጥቅምት 24 ቀን 2013 ዓመተ ምህረት ሌሊት ቁልፍ የኢትዮጵያ ወታደራዊ እዝ የሆነው የሰሜን እዝ ጠቅላይ ሚኒስትር አብይ አህመድ ስግብግብ ጁንታ ባሉት የህወሓት ቡድን በተቀነባበረ ሁኔታ ከመቀሌ ጀምሮ በበርካታ አካባቢዎች ጥቃት እንደተሰነዘረበት ገልጸዋል። ጥቃቱ እንዴት እንደተፈጸመ ትናንት ማብራሪያ የሰጡት ሌፍተናንት ጀነራል ባጫ ደበሌ ሰሜን እዝን ለመበተን ቀድሞ የተጠና ዝግጅት ተደርጓል። ሊያደርጉት የፈለጉትን ኦፕሬሽን ቀደም ሲል በሰራዊት ውስጥ ያሉትን ትግርኛ ተናጋሪ የሆኑትን አባላት ከሰራዊቱ እንዳይወጡ በሰራዊት ውስጥ ከዚህ ግሩፕ ጋር በተቀናጀ መንገድ እንዲሰሩ ተልእኮ ተሰጥቷቸዋል። አንደኛው ተልእኮ በሰራዊት ውስጥ በመሆን ሰራዊቱን የማፍረስ ስራ መስራት ነው። ሁለተኛው ከሰራዊቱ ወጥቶ ሰራዊቱን የመውጋት ስራ መስራት ነው። ሶስተኛው ሰራዊቱ እጅ እንዲሰጥ በተለያየ መንገድ የሀገር ሽማግሌዎችና ሌሎችን እያመጡ በሽምግልና አድርጎ ማሰራት ነው። ይሄ ተልእኮ ነው የነበረው። ከዚህ የተነሳ በውስጥ የራሳቸውን ሰዎች አደራጁ። የእኛን የሬዲዮ መገናኛ እነሱ ከሚፈልጉት አኳያ በሙሉ የቼን ኦፍ ኮማንዱን ሬዲዮ መገናኛ ወደ እነሱ አዞሩት። ምክንያቱም የመከላከያ መገናኛ ዋና መምሪያ ኃላፊ የእነሱ ሰው ነው። በየሰራዊቱ የሰሜን እዝ ባለባቸው አካባቢዎች በሙሉ የነበረውን የመከላከያን የሬዲዮ ፕሮግራም እነሱ በሚያውቁት መንገድ በእነሱ ላይም ገልብጦ ፕሮግራም ተደረገ። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እዙ ከክልሉ ጎን መሰለፉን ባለፈው ሳምንት ተናግረው ሰራዊቱ የፌደራል መንግስት ከኤርትራ ጋር በመሆን ትግራይ ሊያጠቃ በመሆኑ አይሆንም ማለት አለበት ማለታቸው ተሰምቶ ነበር። ሰሜን እዝ በርከት ያለው ትግራይ ውስጥ ነው ያለው። የሀገሩ ዳር ድንበርን እየጠበቀ ነው ያለው። ምሽግ ላይ ነው ያለው። በወታደር በፍጹም ሊፈታ የሚችል ልዩነት የለም። እያየን ያለው የፖለቲካ ችግር ነው። ክልል ላይ ያለው፣ ትግራይ ላይ ያለው መፍትሄ አምጣ ነው መባል ያለበት። ከሰራዊቱ የሚጠብቀው ጫና ይሄ ብቻ ነው። እንደ ትግራይ ግን እኛ ተዘጋጅተናል። መንበርከክ እችላለሁ ብሎ የሚመጣ ካለ እናን ገጥማለን። ሌፍተናንት ጀነራል ባጫ ደበሌ እንዳሉት ግን በህወሓት በኩል የሰሜን እዝ ከኛ ጋር ነው የተባለበት ሀቅ ሌላ ነው ብለዋል። ጀነራል ኑሩ የሚባል የሀያኛ ክፍለ ጦር አዛዥ ታፍነዋል ብዬ ቅድም የነገርኳችሁ ወደ ሬዲዮ ያመጡትና ሁሉንም ያፈኑትን ሬዲዮ ከከፈቱ በኋላ ኑሩ ትዕዛዝ እንዲሰጥ አደረጉት። ጀነራል ኑሩ ምንድን ነው ያለው? ጦርነት ይቅርብን፣ ደም መፋሰስ ይቅርብን፣ እኔም ትጥቄን ሰጥቻለሁ፣ እናንተም ትጥቁን ስጡ፣ እኔንም ከዛሬ በኋላ አታገኙኝም አለ። አንዳንዶቹ አንተ መንገዱን ጨርቅ አድርግልኝ፣ ትጥቅን ስጠኛ፣ ትጥቃን ሰጥም አሉ። አንዳንዶቹ ደግሞ ለምንድን ነው ካሁን በኋላ አታገኙኝም ያለው? ትጥቁን ከሰጠ ለምንድን ነው ማናገኘው? ሶ ይገሉታል ማለት ነው። ስለዚህ ይሄ ሞት ለእኛም እጣ ፈንታ ስለሆነ ጠመንጃችንን ሰጥተን አንሞትም። በዚህም ቅስቀሳ መሳሪያ ሰጥቶ ወደ ፈለገበት ለመሄድ ዝግጁ ነኝ ያለ ሰው የለም። እሱን እዚህ ጠመንጃ አስቀምጠውለት በመናገሩ የሰሜን እጅ ከኛ ጋር ተባብረዋል የሚል ነገር አመጡ። በህወሓትና በትግራይ ክልል በኩል የፌዴራል መንግስቱ እውቅና እንደሌለው ተደጋግሞ ሲገለጽ ነበር። ዶክተር ደብረጽዮን ገብረ ሚካኤል ከትናንት በስቲያ በሰጡት መግለጫ ደግሞ ተደጋግሞ የአብይ መንግስት ሲሉ ተደምጠዋል። በፌዴራልና በትግራይ ብሔራዊ ክልላዊ መንግስት መካከል እየተደረገ ያለው ጦርነት ዛሬም እንደቀጠለ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።